ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ በቦታችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳ ቢዞ ለመንገድ ላይ የትራፊክ አደጋ መንስኤ ከሚሆኑት ነገሮች መካከል አንዱ የተሽከርካሪ ደህንነት ጉድለት መኖር ነው። ይህንንም ችግር ለመፍታት በተለያየ የዓለማችን ክፍሎች እንደየሀገራቱ ነባራዊ ሁኔታ በዓመት ውስጥ በተለያየ ጊዜ ርዝማኔ ስልጣን ባለው አካል የተሽከርካሪ ምርመራ ይደረጋል። ለዚህ ደግሞ የታደሰ የተሽከርካሪ ደህንነት ማረጋገጫ ቦሎ በባለሙያ በተረጋገጠ ተሽከርካሪ ላይ ይለጠፋል። እንደኛ አገር ተጨባጭ ሁኔታ ደግሞ አሽከርካሪዎች የተሽከርካሪያቸውን ደህንነት ስልጣን በተሰጠው አካል በተሽከርካሪ ፍቃድና ቁጥጥር ባለሙያ አስመርምረው የደህንነት ማረጋገጫ ቦሎ እንዲያወጡና እንዲለጥፉ ይደረጋል። እንደ አገራችን ተጨባጭ ሁኔታ የተሽከርካሪዎች ደህንነት ማረጋገጫ ቦሎ በዓመት አንድ ጊዜ ምርመራ ተደርጎ በተሽከርካሪ ላይ እንዲለጠፍ ይሆናል። ይሁን እንጂ በተቀመጠው የጊዜ ገደብ ውስጥ ወደሚመለከተው ባለድርሻ አካል ሂደው የተሽከርካሪያቸውን ደህንነት አረጋግጠው ቦሎ የማያድሱና የማያወጡ እንዳሉ የተለያዩ የመረጃ ምንጮች ያመለክታሉ። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰነበታችሁ? በዛሬው መሰናዷችን በመዲናችን አዲስ አበባ አንዳንድ አሽከርካሪዎች አስተኛ ቦሎ ለጥፈው እንደሚንቀሳቀሱ ማሳያ ይሆንን ዘንድ በጉለሌ ክፍለ ከተማ ላይ አስተኛ ቦሎ ለጥፈው በማሽከርከር በተጠረጠሩና አስተኛነታቸውን ፖሊስ ተሰጠ ከተባለበት ተቋም ሂዶ ያረጋግጣቸውን መነሻ አድርገን የሚያስከትለውን ችግር እየተደረገ ያለውን ቁጥጥርና እየተወሰደ ያለውን እርምጃ እንዲሁም ወደፊት መሰራት ያለበትን ክንውን በተመለከተ የሚመለከታቸውን አካላት አነጋግረን አንድ መሰናዶ ወደ እናንተ እናደርሳለን። ተከታተሉን ዘንድ አብራችሁን ቆዩ። በከተማችን አዲስ አበባ በ2014 ዓ.ም 6 ወር ቦሎ ሳይለጥፉ ሲንቀሳቀሱ የነበሩ 5811 ተሽከርካሪዎች በትራፊክ ፖሊስ በቁጥጥር ተይዘው እርምጃ ተወስዶባቸዋል። ይህ ማለት ታዲያ ተሽከርካሪዎቹ ምንም አይነት የብቃት ማረጋገጫ ሳያደርጉ መንገድ ላይ እየተሽከረከሩ ነበር ማለት ነው። ቦሎ ማለት ስልጣን ባለው አካል የሚሰጥ ተሽከርካሪ ደህንነቱ የተሟላ መሆኑን የሚረጋገጥበት እንደሆነ ተብራርቷል። አንድ ተሽከርካሪ ቦሎ ለማውጣት ማለፍ ያለበት ደረጃዎች አሉ ሲል የጉለሌ ክፍለ ከተማ የተሽከርካሪ ፍቃድ ቁጥጥር ቢሮ ዳይሬክተር ገልጿል። ቦሎ ማለት አንድ ተሽከርካሪ በአመት አንድ ጊዜ ቴክኒካል አቋሙን የሚረጋገጥበት አሰራር ነው። እኛ ጋር ከመምጣቱ በፊት ቦሎ ቴክኒክ ምርመራ የተሽከርካሪ ቴክኒክ ምርመራ መመርመሪያ ጣቢያዎች አሉ። እዛ ሄዶ ቴክኒካል አቋሙን የመኪናውን እግር፣ ፍሬን፣ ፍሪሲዮን፣ መብራት ቼክሊስት አለ። እዛ በሱ መሰረት ከተሟላ በኋላ እኛ ጋር ብቁ ነው ይሄ መኪና አስፋልት ላይ ወጥቶ ሊሽከረከር ይችላል የሚል ማረጋገጫ ወይም ስቲከር ቦሎ አድርጓል የሚል በዘመን አመቱ ወይም 2014 ከሆነ 2014 2013 ከሆነ 2013 እያል ስቲከር እንሰጣቸዋለን። በሀገራችን ብሎም በመዲናችን የትራፊክ ህግና ደንቦችን አክብረው ለረጅም ጊዜ በማሽከርከር በሙያቸው አንቱታን ያተረፉ አሽከርካሪዎች በርካቶች ናቸው። ይሁን እንጂ አንዳንድ አሽከርካሪዎች ከዚህ በተቃራኒው ኃላፊነት የጎደለው እንቅስቃሴ በማድረግ ተሽከርካሪያቸውን በወቅቱና በጊዜው ሳያስመረምሩ የደህንነት ችግር እንዳለበት እያወቁ አስተኛ ቦሎ ለጥፈው የሚንቀሳቀሱ እንዳሉ ለማወቅ ተችሏል። የመረጃ ምንጮች እንደሚያመለክቱት አስተኛ ቦሎ የሚጠቀሙ አካላት በአብዛኛው ከተሽከርካሪ ደህንነት ችግር ጋር በተያያዘ ነው። ይህ ደግሞ ለትራፊክ አደጋ መከሰት ዋነኛው ምክንያት ነው። አንደኛ አስተኛ ቦሎ የሚያዘጋጁበት ሁኔታ ያው ከስራ ልምድ ወይም ከህይወት ተሞክሮ ካየናቸው አንዳንድ ስራዎች ስናይ አመታዊ የመንግስት ግብር ላለመክፈል እኛ ጋር ቦሎ ለማድረግ በተለይ ኮድ 3 ኮድ 2 ግብር የሚከፍሉ አይደሉም። ኮድ 3 አመታዊ ግብር እንደየመኪና አይነታቸው ይለያያል። አሁን ለምሳሌ የንግድ መኪና ከሆነ በትንሹ ከ5000 ጀምሮ፣ ኪራይ ከሆነ እስከ 20000 30000 ብር፣
ትላልቅ የኮንስትራክሽን መኪናዎች ከሆኑ ደግሞ እስከ 90,000-100,000 ብር በአመት የሚከፍሉ መኪኖች አሉ። ያንን ግብር ላለመገበር እኛ ጋር ላለመምጣት ያንን ለመንግስት ለማስቀረት አስቦ አስተኛ ቦሎ ይጠቀማሉ። ሁለተኛው ደግሞ ያው መኪናው ቴክኒካል አቋሙ የተሟላ ሳይሆን ሲቀር ብቁ አይደለም ብሎ መመርመሪያ ጣቢያው ስለማይልከ ወደኛ በአስተኛ ቦሎ በተጓደለ ተሽከርካሪ መንገድ ላይ ለመንቀሳቀስ እንዲያመቸው በአስተኛ ቦሎ ይጠቀማል። ሶስተኛነት ደግሞ የምንፈቅድላቸው አሁን ቦሎ ላይ እንትና ያሉ የህዝብ ከሆነ የጭነት ልክ 13 ሰው 12 ሰው 11 ሰው 8 ሰው ይያል ምፈቅድላቸው ድርብ ተግባር ብለን 4 ሰው እና 7 ኩንታል 1 ሰው እና 10 ኩንታል በምንልበት ሰዓት ያንንም ለማለፍ ትራፊክ የሚቆጣጠሩትን የህግ አካላቶች ለማለፍ እኛ 1 ሰው እና 10 ኩንታል ብለን ሰጠን ያ መኪና ብቁ ነው ካል እነሱ ግን በአስተኛ ቦሎ 2 ሰው እና 14 ኩንታል ብሎ ለመጠቀምም እንዲያመቻቸው አስተኛ ቦሎ የሚጠቀምበት ሁኔታ ነው ያለው። አስተኛው ነው ቦሎ የሚለጥፉት እዛ ቦታ ላይ ያለው ተሽከርካሪዎቻቸው የቴክኒክ ችግር ይኖርባቸው ይችላል። ያልተሟላ ነገሮች ሊኖር ይችላል ወይ አንድ የመኪና አካላቸው ጉለት ሊኖርባቸው ስለሚችል ያንን ማሟላት ሳይፈልጉ ሲቀሩ በርካሽ ገንዘብ ህገወጥ የሆነ ቦሎችን ለጥፈው ያሽከረክራሉ። ማንኛውም አይነት ተሽከርካሪዎችን ቁጥጥር በመናረግበት ጊዜ በአጋጣሚ የነሱ ቦሎች ፎርጅ ሊሆኑ ወይም ህገወጥ የሆነ ቦሎች ከለራቸው ያስታውቃል። ያንን ከሰሌዳ ቁጥሩ ጋር በማያያዝ ለምርመራ ይሰጣል። ተጠርጣሪ ነው ብለን እናቀርባቸው። ያም ሲረጋገጥ ግን ሐሰተኛ ሆኖ ይገኛል። ይህ ማንኛውም አይነት ቁጥጥሮች ደም መተላለፎችን ቁጥጥር በመናረግ ወቅት በአጋጣሚ የሚገኙ ነገሮች ናቸው። እነዚህ እንደኛ ህጋዊ ሆነ ሁሉን ነገር በህጋዊ መልኩ ስትንቀሳቀስ አደጋም ሲፈጠር ያንን ነገር በህጋዊ መልኩ ያልፋል ማለት ነው። ለምሳሌ አሁን ሶስተኛው ግን በፎርጂድ ምትጠቀም ከሆነ ጉዳት ቢደርስብ ያ ሶስተኛው ግን ፎርጂድ ስለሆነ መፈጸም አይችልም። ያ ጉዳት ለደረሰበት አካል መሰራት አይችልም። ያ መጥፎ ነው። ያ ትንሽ ያስቸግራል ብዬ ገምታለሁ። ከህግ አንጻር ያው ትልቅ ወንጀል ነው በፎርጂድ መንቀሳቀስ። አንደኛ ያስቀጣል፣ በእስራትም ያስፈርዳል። ከአደጋ ደግሞ ስታየው አንደኛ ህጋዊ የሆነ መኪና ይዛህ እያሽከረከርክ አይደለም ማለት ነው። ፎርጂድ ከሆነ ከዛ አንጻር ከፍተኛ ጉዳት አለው ይገምታለሁ። መንግስት ካወጣው መንገድ ትራንስፖርት ካወጣው ህግ ጋር ያንን ተስማምቶ መኪናውን በጊዜ የቴክኒክ ምርመራ አድርጎ ቦሎ ማሳደስ በጣም ቀላል ነገር ነው እና ምናልባት የመኪናቸው ይሄ የሞተርና የቻንሲ ቁጥር አለመስማማት መኪናው የማይሸጥ አይነት ወይም ደግሞ የመንገድ ትራንስፖርት ሰዎች ቢመጡ ወይም ቢይዙት የማይሽከረከር አይነት መኪና ከደረጃ በታች የሆነ መኪና ሊሆን ይችላል ብዬ አስባለሁ እና ላያልፍ ስለሚችል ቴክኒክ ምርመራ ሲመረመር ላያልፍ ስለሚችል እንግዲህ ይህንን ፌክ የሆነ ነገር ሊሰሩ አስበዋል ብዬ አስባለሁ። ደህንነቱ ያልተረጋገጠ ተሽከርካሪ ይዞ መንቀሳቀስ ለመንገድ ላይ የትራፊክ አደጋ እንደሚያጋልጥ ይታወቃል። አስተኛ ቦሎን እውነተኛ አስመስለው የሚጠቀሙ አካላት የጊዜ ጉዳይ እንጂ የጥፋት ስራቸውን እየሰሩ ሊቀጥሉ አይችሉም። በተለይም በቅርብ የሚዘጋጀው የአዲሱ ቦሎ አስተኛውን ከእውነተኛው ለመለየት የሚያስችሉ ምልክቶች ያሉት መሆኑንና የተሻሉ የህትመት ስራዎች እየተዘጋጁ መሆኑ ተነግሯል። አንደኛ አስተኛ ቦሎ ጥቅም ላይ እንዳይውል ደረጃውን የጠበቀ የቦሎ ስቲከር ወደ ማተም ግለሰቦች እንደዚህ በዘፈቀደ ዝም ብሎ እንዳይሰሩ ደረጃውን የጠበቀ ይህንን ለሚቆጣጠር ለትራፊክም ሊሆን ይችላል፣ ለትራንስፖርት ሊሆን ይችላል፣ ትራንስፖርት አካላቶች ሊሆን ይችላል፣ ከትራንስፖርት ስምሪቱ ጋር ተያይዞ የሚቆጣጠር አካል በግልጽ በሆነ ነገር እንዲለይ ያደርገን። እንደዚህ አሁን የዘንድሮ ይሄኛው ኮድ የግል ንግድ ተሽከርካሪ ነው፣ 4 ማዕዘን ነው ዘንድሮ። የባለፈው ደግሞ ትሪያንግል ነበር። እንዳጋጣሚ ከአመት አመት የቦሎ ይዘታቸው እና ከለር አጠቃቀማችን እንለየዋለን። ለምሳሌ የዘንድሮ ይሄ ነው፣ የሚቀጥለው ሌላ አይነት ከለር፣ ሌላ ተሽከርካሪ። አሁን ኢቲ ላይ ደግሞ ዘንድሮ ሰርክልና ብርቱካንማ ከለር ነው የተጠቀምነው። ኮድ ሁለት ደግሞ ስኬርና ብሉ የሚመስል ነው የተጠቀምነው። የንግድ መኪኖችን ደግሞ ቀይና እንደዚህ ሳይዛቸውን በመቀየር የሚቀጥለው አመት ደግሞ ለዚህ መኪና ይህን ቀለም አንጠቀምም፣ ይህንን ሼፕ አንጠቀምም። በቀላሉ የዘመን ቦሎ ማድረግ አለማድረጉ የሚቆጣጠረው አካል መስታወት ላይ በግልጽ ስለሚቀመጥ በቀላሉ እንዲለይ ነው የምናደርገው። ሁለተኝነቱ ይዘቱ እዚህ ውስጥ መሟላት ያለበት ፕሪንት ሆኖ ሲወጣ የሰሌዳ ቁጥር፣ የአገልግሎት አይነት፣
የቦሎ ዘመን 2014 2013 በነበረበት ሰዓት 2013 ነው የምንለው ሲሪ ቁጥር እኛ ጋር ያስመረመረበት ቀን ይሄኛው ቦሎ እስከ መቼ ቀን ድረስ ቀን ወር አመተ ምህረት እንደሚያልቅ ግልጽ በሆነ እንትን ስቲከር ለጥፈን ነው እንትን የምንለው። ከበፊቱ የሚለየው ይሄ ፀሐይ ብርሃን እንኳን ሲነካው ፌዳፓ ያረጋል። ሀስተኛ ቦሎ በመለጠፍ የተጠረጠሩ አሽከርካሪዎችን ከነ ኤግዚቢቱ በቁጥጥር ስር በመዋል ሰነዱ ተሰጠ ከሚባልበት ተቋም በመሄድ እንደሚረጋገጥና የተረጋገጡም እንዳሉ ተጠቁሟል። የራሳቸውን የግል ጥቅም ለማስገኘት በአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ቁጥጥር ንግድ በሚል የተሰጠ ህጋዊ የሆነ ቦሎ በሚሰጣቸው ጊዜ እነሱ ያን ነገር ህጋዊ የሆነውን ጊዜ በሚያልፍበት ጊዜ ያን የተዘጋጀውን ኢምባልድ በማድረግ ያን ፍቀው በራሳቸው ወይ በከለር ፕሪንት በማድረግ ወይ በስክሪፕቶ በመጻፍ ወይ በአስተኛ ዘንድ የተዘጋጀ ያው በማዘጋጀት ለጥፎ ሳሽከረክሩ የተለያዩ ተሽከርካሪዎች ያው በእኛ በክፍላችን በጉለሌ ፖሊስ መምሪያ እኛ ጋም ያው 3 የተለያዩ ተሽከርካሪዎች ያው በአስተኛ ቦሎ ሲገለገለበት የተገኘ ተጠርጣሪዎችም የተያዙም አሉ። የተሽከርካሪዎቹ ባለቤቶችም አሉ። ይህም አልፎም ተርፎም እነሱ የተያዙ ማስረጃዎችን በህግ አገባቡ ከተያዙበት ከተሰጠኝ ከተባለበት እዛ ከተቋሙ ሄደን በደብዳቤ ጠይቀን የምናረጋግጥበት ደረጃ ነው ያለን እና የምርመራ ሂደታችን ያው እንደቀጠለ ነው። እነሱ ያው በሐሰተኛ መልክ የተዘጋጁ በትራፊክ ፖሊስ አባሎቻችን ተይዞ ሲገኝ እኛ ምርመራ በህግ አገባብ ማጣራት ያለብን ነገር በህግ አሰራር ሌጋል ፕሮሲጀር ይሆንን የህግ አሰራርን በመከተል በህግ አሰራር እያጣራን እንገኛለን። ቦሎ ሲሰጥ ምርመራ እንዲደረግ ወደ ምርመራ ተቋም ይላካል። የምርመራ ተቋሙም ከታች እስከ ላይ በተስናሰለና በተቀናጀ መልኩ ምርመራውን ያካሂዳል። ከተሽከርካሪ ምርመራ ጣቢያ የሚላከው ማስረጃ በብቃትና በጥራት እንደሚፈተሽ ተነግሯል። አንድ መኪና ተሽከርካሪውን በአካል ይዞ ቴክኒክ ምርመራ ያስመረምራል። እዛ ቴክኒክ ምርመራ በሚያስመረምርበት ሰዓት ምን ማሟላት አለበት? እዚ ጋር ቼክሊስት ቀደም ቼክሊስት ያልኩት አሁን 34 አይነት ቼክሊስቶች አሉ። የአካል አይነት፣ የበር መዝጊያው ይሰራ ላይ ይሰራ፣ መሪው በግራ ስለመሆኑ፣ የፀሐይ መከላከያ መኪናው አለው የለውም እያለ እስከ መጀመሪያ የህክምና መስጫ ቦክሷ እስካለው ድረስ ብቃቱ ተረጋግጧል ሲል ይህን መንግስት የወከላቸው የተሽከርካሪ ምርመራ ተቋማት ለኛ ሲልኩልን እኛ ደግሞ ይሄንን ዶክመንት መኪናው በአካል ስለመግባት አለመግባቱ ይሄው በሄ መኪናውን በአካል ገብቷል ብሎ ማሽኑ ፎቶ ያነሳው ነው። እዚ ላይ ማለት ነው ፎቶ ገብቷል ብሎ ይሄንን አረጋግጠን ስቲከሩን እንመሰጠው ማለት ነው። እኚ ሁኔታ ባልተሟሉበት ሁኔታ ግን ቦሎ ማግኔት አይችልም። ይሄ ማለት እዛ ጋር የመንግስት አካል የወከለው አካል ህጋዊነቱን ወይም ብቃቱን ካረጋገጠልን እኛም ደግሞ እነሱ የምንቆጣጠርበት ህገወጥ ተግባር እንዳይሰሩ በየጊዜው ድጋፍና ክትትል ስለምናደርግላቸው ይሄ በተሟላበት ሁኔታ ነው ቦሎ የሚሰጠው። የመንገድ ደህንነት ጉዳይ ላይ የሚሰሩ ቢሮዎች ስራዎቻቸውን በቢሮ የተወሰነ ባለማድረግ የመስክ ስራዎችን ማጠናከር አለባቸው። በተለይም ከተሽከርካሪና አሽከርካሪ ጋር የተገናኘ ተግባራትን ለማከናወን መንገዶች ላይ በመውጣት መጎብኘት ያስፈልጋል። በጉለሌ ክፍለ ከተማ ያለው የተሽከርካሪ ፍቃድ ቁጥጥር ቢሮ ወደ መንገድ በመውጣት ቁጥጥርና ክትትል በማድረግ ጥፋተኛ ከተገኘ በህግ አግባብ እርምጃ ይወስዳል። በእኛ ተቋም ውስጥ ስፖት ቼክ ወይም የተሽከርካሪ ድንገተኛ ምርመራ አለ። ድንገተኛ ፍተሻ እናደርጋለን። ድንገት ወይ አጋጥሟቸውም ሊሆን ይችላል፣ ሳያጋጥሟቸው ሊሆን ይችላል። ዩኒፎርም ለብሰን እየሄድን የመኪናው ቴክኒክ ምን ይመስላል፣ ቦሎ አድርጓል አላደረገም፣ አሽከርካሪው የብቃት ማረጋገጫ ወይም የአሽከርካሪነት ብቃት ማረጋገጫ አለው የለውም የሚለውን ድንገተኛ ፍተሻ እናደርጋለን። ጉድለት የተገኘባቸውን የቅጣት እርከኑ በሚፈቅደው መሰረት የቅጣት እርከኑን እየቀጣን እያረምን የምንሄድበት ሁኔታ ነው ያለው። ሶስተኛው የሐሰተኛ ቦሎ ማወቅ አለማወቅ እንዴት ነው ሶስተኛ ደረጃ የሚባለው? አንድ ቦሎ አደረግኩኝ የሚል ሰው የህግ አካል ቢይዘው ፎርጅን ነው ቢለው ሊብሬው ላይ የሊብሬው ጀርባ ላይ መረጃዎች አሉ። እዚህ ጋር ዘንድሮ ያደረገ ሰው ቀን፣ አመታዊ ተለጣፊ ምልክት እዚች ጋርና እቺኛ ተለጣፊ ምልክት ሴሪ ቁጥሯ ተመሳሳይ ነች። ከዛን እዚህ ጋር ሰርክል ማተብ ያደረገውና እዚህ ጋር የሚደረገው ማተብ ተመሳሳይ ነው። እዚህ ጋር አንድ የህግ አካላት ይሄ ቦሎ ፎርጅ ነው ቢለው ይሄንን ነው ሊያቀርብልን የሚችለው።
ሁለቱን ያጋናዘባል። አሁንም ከተጠራጠረ ደግሞ በሶስተኛነት ደረጃ እኛ ተቋም መጥቶ ሲስተም ላይ አይቶ በሲስተም ማረጋጋት ይችላል። አንድ ተቋም ስራ ሲሰራ የባለድርሻ አካላት ጥምረት ትልቁ አጋለው ስለሆነም የጉልሌ ክፍለ ከተማ የተሽከርካሪ ፍቃድ ቁጥጥር ትራፊክ ፖሊስና ሌሎች ባለድርሻ አካላት አስተኛ ቦሎና ሌሎች የህግና የደንብ ጥሰቶችን ለመከላከል እንዲሁም የመንገድ ላይ የትራፊክ አደጋን ለመከላከል በቅንጅት እየሰሩ እንደሚገኙ ተነስተዋል። ከትራፊክ ማኔጅመንት ከመንገድ ትራንስፖርት ጋር ጠበቅ ያለ ቁርኝነት አለን። በጋራ ነው የምንሰራቸው አብዛኞቹን። በተለይ በህዝብ ግንዛቤ ስራ ላይ ከትራፊክ ማኔጅመንት ጋር ስለ መንገዶች ምልክቶችና ማመልከቻዎች፣ የተበላሹ መንገዶችን ለማሰራት ከመንገድ ፈንድ ጋር ከትራፊክ ትኖች ጋር ከታክሲ ስምሪት ዞኖች ጋር በተያያዘ ከህብረተሰቡ የመጡ ጥቆማዎች አቤቶች በተነሳ መንገድ ትራንስፖርት ጋር ተቀናጅተን የተሻለ ስራዎችን እየሰራን ያለ ነው። ብቻችን የምንሰራቸው ነገሮች የሉ፣ በጋራ ነው የምንሰራቸው። አንደኛ የእኛ ባለ ድርሻ አካላቶች ሁለት ናቸው። ሁለት ሲባል ያው መንግስታዊ የሆኑ ባለ ድርሻ አካላቶች አሉን። በግለሰብ በግል ድርጅት የእኛ አካላት ይሆናሉ። መንግስታዊ ስንል ያው ትራፊክ ማኔጅመንት የኛ ባለድርሻ ካለው ትራንስፖርት ባለስልጣን፣ ትራፊክ ፖሊስ እና ፖሊስ የኛ ባለድርሻ አካላቶች ናቸው። ከነሱ ጋር ምንድነው የምንሰራው? ያው ያለውን አሰራር ፎርጅድም ይሁን ወንጀልም የተሰራባቸው ቦሎችም ይሁን ሌሎችም አካላቶች ይዞ ሲመጡ ያው ስራዎችን በትብብር የምንሰራበት ሁኔታ ነው ያለው። እኛም ለቁጥጥር ወይም ለስፖት ቼክ በምንወጣበት ሰዓት ያንን ወንጀል ያንን ተግባር ፈጽሞ ለማምለጥ ሙከራ የሚያደርጉትንም ከነዚህ ባለድርሻ አካል ጋር ሆነን በቅንጅት በምንሰራው ስራ ነው ተይዘው ያው ለህግ ወይም ለማስተካከል ወይም ለማረም የሚቀርቡበት። ሁለተኛው እኛ ባለድርሻ አካላት ደግሞ የግል ድርጅቶች ናቸው። የግል ድርጅቶች ሲባል የተሽከርካሪ መመርመሪያ ተቋም፣ ጋራዥ ቤቶች፣ እነዚህን ደግሞ እኛ ስር ነው ተጠሪነታቸው። እኛንን የምንከታተላቸው ብቃታቸው ያልተሟሉ ተሽከርካሪዎችን ወደ አስፓልት ወጥተው እንዳይሰሩ በምን አይነት ቁመና ላይ ነው ያሉት፣ ተሽከርካሪ እንዴት ነው እየጠገኑ ያሉት የሚለውን ያው አመታዊ፣ ወራዊ፣ ሳምንታዊ ቼክ ሊስት አዘጋጅተን እነሱን ድጋፍና ክትትል ከተግባራቸው ደግሞ ውስንነት ያለባቸውን እነሱን ወደ ማብቃት ሊበቁ ደግሞ የማይችሉትም ወይ ሊታረሙ የማይችሉትም ደግሞ አስፈላጊ ቅጣት የ3 ወር ከስራ ማገድ፣ 6 ወር ከስራ ማገድ እስከ ብቃት ማረጋገጫ መሰረዝ ድረስ እየደረስን ነው። እነሱን በእንደዚህ አይነት ሁኔታ ነው ድጋፍና ክትትል የምናደርገው። በአስተኛ ቦሎ የሚያሽከረክሩ አሽከርካሪዎች በሰውና በሀገር ላይ ጉዳት ከማድረሳቸው በበለጠ በራሳቸውና በቤተሰቦቻቸው ላይ ዋጋ እንደሚያስከፍል ተረድተው ጤነኛ የሆነ ተሽከርካሪ በማሽከርከር አደጋውን መከላከል ይገባቸዋል። ሁሉም ባለድርሻ አካላት የራሱን ቁጥጥር ማድረግ ነው። አሁን መንገድ ትራንስፖርቶችም ቁጥጥር የሚያደርጉት አለ። እያቆሙ ቀርበት መንገድ ላይ ስቶፕ ቼክ እያደረጉ እየተቆጣጠሩ ቦሎውንም ሰሌዳውንም ቴክኒክ ችግሮቹንም እያየ እየፈተሸ ስለሆነ ይሄንም ተጠናክሮ መቀጠል መቻል አለበት። ቢያንስ አመት ጠብቆ ብቻ ሳይሆን በ3 ወር ሊሆን ይችላል፣ በ6 ወር ሊሆን ይችላል፣ ወይም በ2 ወሮችም ቢሆንም እንዳለው ሁሉም ቁጥጥር የራሱን ድርሻ መወጣት አለበት ስላለው አስተኛ ቦሎ ባንጠቀም ይመከራል። እኔ ለአሽከርካሪዎችም ለባለ ንብረቶች የምጠቀመው ትንሿን የመንግስት ግብር ላለመክፈል ትንሿን ሲባል እንግዲህ 5000፣ 6000፣ 7000 ልትሆን ትችላለች። ቦሎ ለማድረግ ያው ትልቁ እኛ ጋር እስከ 1500 አይበልጥም። ዝቅተኛው ደግሞ ከሞተር ብንነሳ ከ100 ብር እስከ 1500 ብር ያለው ሬንጅ ላይ ነው። እሷን ላለመክፈል ከፍተኛ ውድመት ውስጥ መግባት የለባቸውም። ያቺ ቀላሏ ነገር ነች እና ተሽከርካሪያቸውን ደግሞ አመታዊ ቦሎ ማድረግ መጀመሪያ የሚጠቅመው ባለቤቱ ነው። ሁለተኛ ደግሞ በየመንገዱ የሚንቀሳቀሱትን ህዝብ ወይም ማህበረሰብ ወይም እግረኛ ከኔ ይጀምራል፣ ከራሱ ይጀምራል። ሹፌሩ እያሽከረከረ የራሱ መኪና ባለቤቱን ሊገጨው ይችላል። ተሽከርካሪያችን ችግር እያለበት ትራፊክ ፖሊስ አየኝ አላየኝ እያልን አስተኛ ቦሎ በመለጠፍ የምናሽከረክር አሽከርካሪዎች አደጋው ከመድረሱ በፊት ልታስቡበት ይገባል እያልን የዛሬውን ዝግጅታችንን በዚህ ቋጭን። ቸር ሰንብቱ። Second, second, cast, cast.
ካሰብንበት ቦታ እንድንደርስ የወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ደናችው ከቶ አትንዱ ካደንዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክልፎ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር እያንፈስ